መቶ ሺህ ብር ምን አላት? ሰሞኑን በማህበራዊ ድረገጽ ትስስር በተለይ ደግሞ በፌስቡክ መቶ ሺህ ብር የሚያሸልሙ የውድድር ሀሳቦችን እያየን ነበር። የዚህ ሀሳብ ባለቤት ኢንጂነር በጃይ ናይከር ዛሬ የእሁድ ሰበዞች እንግዳችን ሆኗል። ለመሆኑ በመቶ ሺህ ብር ምን ምን ጉዳዮችን መከወን ይቻላል? የመቶ ሺህ ብሩ ሀሳብስ እንዴት ተጠነሰሰ የሚለውን እያነሳሳን ቆይታ እናደርጋለን። አብራችሁን ሆኖ ኢንጂነር በጃይ ናይከር እንግዳችን ስለሆንክ እጅጉን እናመሰግናለን። እንኳን ደህና መጣህ። አመሰግናለሁ ለጥሩ ግብዣ። ከሰሞነኛው የመቶ ሺህ ብር ነፃ ፈንድ እንጀምር። እንደው እንዴት ተጠነሰሰ? ከኮሮና በኋላ ያለው የኔ አኗኗር ስልቴ ነው ይህንን ነገር ያመጣው። አክቹዋሊ ያው ትንሽ አስቸጋሪ ጊዜ ውስጥ ስለነበርኩኝ ሁልጊዜ መነሻዬን ነው የምናገረው ስለነበርኩኝ የሆነ የምመኘውና ኦልሞስት ማድረግ የምፈልገውና ለራሴ ቃል የገባሁት ነገር ነው ይሄ። ያ ማለት እኔ የምሰራው የኢንጂነሪንግ ኢኩፕመንት ፋብሪካዎች መገንባት ነው። ግንባታ ኮንትራክተር ሆኖ አምራች ሆኖ ነው የምሰራው። አንዱ እሱ ነው። ሁለተኛ ንግድ ነው። ሶስተኛው ደግሞ ያው ግብርና ነው ያለን። ከቤተሰብ ጋር የምንሰራቸው ሰፋፊ ግብርናዎች አሉ፣ የግል ግብርና ማለት ነው። ስለዚህ እነሱ ናቸው መነሻዎቹ ካፒታሎቹ። ሲደመር ለራሴ የገባሁት ቃል ላይ ለወጣቶች ሁለተኛ እድል ስለተሰጠኝ ህይወት ላይ ለወጣቶች ኦልሞስት በቃ የማውቀውን ነገር በመሰለኝ መልኩ መደገፍና በዛ ላይ ሶሻል ኮርፖሬት ሬስፖንሲቢሊቲን መወጣት ነው ብዬ ስላስቀድኩኝ እንደ ፕሮግራም ነገር ነው ያወጣሁት። ያ ፕሮግራም አራት ፒላሮች እንዲኖረው አድርገን ነው የቀረጽ ነው። እና ፕሮግራሙ ምንድን ነው? 1000 ባለጸጎች መፍጠር ይቻላል ወይ? ወጣት ባለጸጎችን 1000 ባለጸጋ ወጣቶችን ለመፍጠር ፕሮግራም አወጣው። አንደኛው እኛ ሀገር ያለው ችግር የአይዲያ ችግር አለ። ምክንያቱም በጣም ብዙ ሰው መስራት ይፈልጋል፣ ግን ሎክድ ሆኖ የሆነ ቦታ ተቀጥሮም ተቀምጦም ወይም ደግሞ ተመርቆም ወጥቶ ከዩኒቨርሲቲ ኦልሞስት የሚያስበው ወይ መቀጠር ወይ ምናምን ነው። እና ግን ራሱን ኢንተርፕሮናል አድርጎ ማይንድ ሴቱን ቀይሮ መውጣት ይችላል ወይ? ሎክድ የሆነውን ኢነር ካፓሲቲውን አንሎክ ማድረግ ይቻላል ወይ የሚል ነው። ያንን ብዙ ስናነብ በጥናት የሚገኘው ኦልሞስት ለአንድ ሰው በተደጋጋሚ ስለ ሀሳቦች መንገር ነው፣ ብልጭ ይልለታል ነው፣ ይከፍተዋል ነው ራሱ። ስለዚህ የመጀመሪያው ምዕራፍ ዝም ብሎ በነፃ አካባቢን ነገር ሊያስቃኝ የሚችል ይሄን ስሩ፣ ይሄ እንደዚህ ያዋጣል፣ እንደዚህ እንደዚህ ያደርጋል ምናምን እያሉ ቶሎ ቶሎ ለሰዎች እንትን ማድረግ ነው። ያም ደግሞ ብዙ ሰው እየተከተለው ያየዋል። ስልጠናዎች ላይም ልክ እንደዚህ እናነሰዋለን። ስለዚህ አንድ ዓመት ከምናምን በቃ የፈጀ ነው። ከኮሮና በኋላ በጣም ረጅም ጊዜ ፌስቡክ ላይ ካየ እኔ ፌስቡክ ብቻ ነው የምጠቀመው። ይህን ስሩ፣ ይሄ እንደዚህ ይሰራል፣ ይሄ እንደዚህ ደግሞ በጣም ዲፍረንት አንግሎችን ደግሞ አመጣና እዛ ጋር እንትን እንዲያደርጉ አደርጋለሁ። ሰዎች ኦልሞስት ተነቃቅተው አይዲያ አላቸው። ሁለተኛው ከአይዲያ ቀጥሎ የሚያስቸግርህ ካፒታል ነው። የእኛ ሀገር አሁን አክሰስ ቱ ካፒታል ለወጣቶች ትንሽ ቻሌንጂንግ ነው፣ ምክንያቱም ኮላተራል ይፈልጋል። አክሰስ ቱ ካፒታላችን ኦልሞስት መታየት አለበት የሚል ለማስተማሪያም እንዲሆን ለሶስት ወር የሚቆይ ሚሽን 100 ሺህ ወይም 100 ኬ ሚሽን 500 ሺህ አለ፣ ሚሽን 1 ሚሊዮን አለ ማለት ነው። ከእንደገና ደግሞ እኛ የምናውቃቸው ሰዎች እዛ ፌስቡክ ላይ የምናውቃቸው አንድ ኮሚኒቲ የተመሰረተም ስለሆነ ፌስቡክ ላይ ያሉ ሰዎች ይሄን ልጅ አውቀዋለሁ የሚል አንድ ሁለት፣ ምክንያቱም ይሄ ምንድን ነው አንዳንዴ የፌክ አካውንቶች ምናምን እንደዚህ እንደዚህ እንዳይኖሩ ነው። አይዲያ ይመጡና በፌክ አካውንት እንትን እንዳያደርጉ ያንን በደንብ አይደንቲፋይድ እንዲሆን ያደረግንበት ነው። ስለዚህ አክሰስ ቱ ፋይናንስ ወይም አክሰስ ቱ ካፒታል ኦልሞስት ኮላተራሉ ማህበረሰቡ ነው መሆን ያለበት የሚል እንትን ነው ሞዴል ነው የወሰድኩት። ኤክስፐሪመንታል አድርገነው ነው የጀመርነው። ሶስት ወር ይቆያል። ስለዚህ ሁለተኛው እንትን ነፃ የፍሬ ፈንድ ነው ማለት ነው። ሶስተኛው ደግሞ ገንዘብ አለ፣ ሀሳብ አገኙ ማለት ነው። ሰዎች ሀሳባቸውን ከውስጣቸው ማውጣት ጀመሩ፣ ገንዘብ ደግሞ አገኙ ብለን እናስብ። ደን ቀጥሎ የሚያስፈልጋቸው ፕሮጀክት ማኔጅመንት ነው። አሁን ገንዘብ ሲኖርህ፣ ሀሳብ ሲኖርህ እነዚህን ቀላቅለህ ፕሮጀክት እንትን ቢዝነስ እንዴት ነው ራን ሊያደርግ የሚችለው የሚለውን ሶስተኛው እንትን ነው። ከሶስት ወር በኋላ እሱ ነው የሚጀመረው እና ስልጠና ይሰጣል። ቢዝነስ እንዴት እንደሚሰራ ሞዴል ተወስዶ ነው አሁን ለእነዚህ ያሸነፉትን ልጆች እና ሰክሰስፉል የሆኑትን እያወጣ እነሱን ኮች እየተደረጉ ምን እየተደረጉ ልጆች እንዲያያቸው ይደረጋል። ሶ ካፓሲቲያቸውን ቢውልድ የምናደርግበት ሶስተኛው ፌዝ ነው የሚኖረው ማለት ነው። ያኛውን ሶስተኛ ፌዝ ከሶስት ወር በኋላ እንተገብረዋለን። አራተኛው ሀሳቡ መብዛት አለበት። ይህም አሁን
የምንሰጣቸው ሰዎች እንደዘር ናቸው ማስተማሪያም ናቸው ለሌላ ሰው ኤክስፐሪመንታል ናቸው ስለዚህ እነሱ ደግሞ ይሄዱና ወይ ደግሞ ሌላም ሰው ይሆና ትልልቅ ፕላትፎርም ሊሰራ ይችላል ኮሚኒቲ ፕላትፎርም ያንን ይሰራና አንድ ሰው ይመጣና እኔ ይሄን ሐሳብ አለኝ ትገዙኛላችሁ ይላል ይሸጣል ሐሳቡ አይዲያ ማርኬት ሆነ ማለት ነው ከዛ በኋላ ደግሞ ሌላው ደግሞ ሊሸጥ ይችላል ሊገዛ ይችላል ሐሳብ ሚገዛለ ሚሸጣል ሌላው ደግሞ ፓርትነርሺፕ አሁን እሱ እንኳን አሁን ራሱ እየታየ ነው እዛው ውስጥ አሁን ብዙዎቹ አናቸው እንጂ ገንዘብ የሚሰጣጡ አሉ በጣም የሚገርም ያንቺ ሐሳብ ይከሆነማ በዚህማ እኔ ይሄ ገንዘብ ምን ያረጋል ብሎ የሰጧቸው በጣም ብዙ ልጆች አሉና ያኛውን እንትን ይፈጥራል ሌላው ፓርትነርሺፕ መፍጠር ነው የሚያሳየን አራተኛው እኔ ሐሳብ አለኝ ግን ገንዘብ የለኝም ገንዘብ ያለው ግን ሐሳቡን ይወደደው አንድ ላይ ሆኖ ፓርትነርሺፕ ሰርቶ ወደ ንግዱ ሌዱ የሚችሉበትን ፕላትፎርም መፍጠር አራተኛው ይሆናል ማለት ነው ስለዚህ በአጠቃላይ የኔ ፓኬጅ እቺ አራቷ ነች ይሄን ከጨረስኩ በኋላ የለውም እኔ ኖርማሊ ስለዚህ አራቱን ፒላሮች እነዚህ አራቱን ፌዞች የምናስፈጽምበት መስመር የመጀመሪያው አንድ አመት ከመናምን ሄዷል አሁን ይሄኛው ደግሞ እየሄደ ነው እንዳየው ነው በጣም ብዙ ሰው ነው ገብቶ እንትን የሚያረጋው ለሁሉም ቢሰጥ ደስ ይለኛል ግን የመወዳደር መንፈስ ማርኬቱን እንዲያውት ጥሩ ነው አንድ ሰው ሐሳብ ይዞ ይመጣል ገና በጣም ብዙ ሰው እንዳለው ሐሳብ መረዳት አለበት እዛ ባህር ውስጥ ገብቶ እንዴት ሰክሰስፉል መሆን እንዳለበት ያስተማር ይመጣል የሚል ሐሳብ አለኝ አክቹአሊ እኛ ኖርማሊ ያለን ሶፍትዌር ላይክ እና ኮሜንቶችን የሚቆጠርና ከዛ በኋላ ከቆጠረ በኋላ ትልቁን ወስዶ ሐሳባቸውን በደንብ አናላይዝ የሚያደርግ ነው ግን አሁን ኮሚኒቲው መማር አለበት ኤክስፐሪመንታል ነው ብለን ስላሰብን የመጀመሪያ ሙሉ ላይክ ነበር ኮሚኒቲው እንትን የሚያደርገው ከዛ በኋላ ቀስ ብለን ምን አደረግ ነው የተወሰነ ፐርሰንት ጀጅመንት እና የተወሰነ ፐርሰንት ላይክ እና የኮሚኒቲው ይሁንታ አርገን አመጣ ነው ከዛ በሆነ ሰዓት ላይም ደግሞ ልክ እንደዚሁ ሚክስ አርገን ፐርሰንቶቹን ለማመጣጠን ሞከረን ከዛ ባለፈው የመጨረሻው አምስተኛው በዳኝነት ብቻ አደረግ ነው በጣም የሚገርምህ ሁሉም ኮሜንቶች አሏቸው ብዙ ሰው ላይኩ የሚመቸው ሰው አለ በጣም ብዙ ፎሎወርስ እና እንትኖች ያሉ ሰዎች ላይኩ ይመቸዋል ምክንያቱም አንዱ እኔም የሚመቸኝ ይመስለኛል ምክንያቱም አንዱ የቢዝነስ እንትን ኔትወርክ ነው ኔትወርክ በሰፋ ቁጥር ጥሩ ቢዝነስ ይኖራል የሚል አናሊሲስ አለ አንዱ እሱ ነው ሌላው ደግሞ ክፍል አለ እኛ በጣም ጥሩ አይዲያ ያለን ግን ብዙ ሰፖርተርስ ሊሉና ስለማይታይ ብዙ ስለሆነ በጀጅመንት ብቻ ይሁንም ይሉ አሉ ስለዚህ ስታዩ የተመጣጠነ ነው ከዛ ሚክስም ስናደርገው ራሱን ይቻላል አለ በቃ ሁሉ ነገር የሆነ ኮሜንት አያጣውም ስለዚህ ይሄንን ነገር ወደሚሆነው ምን እናርግ ብለን ስናስብ በኮሜንት ብቻ ብለን ፖስት እናረጋለን በኮሜንት የሚፈልግ እንትን ያረጋል ሌላ ቀን ደግሞ በጀጅመንት ብቻ ብለን እንትን እናረጋለን በጀጅመንት ብቻ የሚፈልግ እንትን ያረጋል ሌላ ጊዜ ደግሞ ሃይብሪድ አርገን ሁለቱ ሚክስ አርገን እናረጋለን የዚህን ጊዜ እንትን እናረጋለን አራተኛው ደግሞ ፓርትነር የሚፈልጉ ብቻ ናቸው የሚሳተፉት አይዲያ እንታረግና ይሄን አይዲያ እገዛዋለሁ የሚሉ ሰዎች አሸናፊውን እንሸልማለን ግን ሌሎችም መተው እዛው ውስጥ የዚህ ሰው አይዲያ ጥሩ ነው እኔ ኢንቨስት አድርጌ አብሬው ሰራለሁ የሚል አራት የሆነ የጀጅመንት እንትን ቀርጸን አዘጋጅተናል አሁን አብዛኛውን እንትን ልክ እንደዚህ በአራት ይያረግን ለማወዳደር ያሰብን ነው ማለት ነው አልፎ አልፎ የሚነሱ ሐሳቦች አሉ 100 ሺህ ብር አይደለም 1 ሚሊዮን ብርም 2 ሚሊዮን ብርም ምንም አይሰራም የሚሉ ሰዎች እንሰማለን ያለቻቸውን ያችን ብር ማሰባስቡ እንደውም ከሀገር ስለመሰደድም ሀገር ለቆ ስለመሄድም የሚያነሱ ሰዎች አሉ 100 ሺህ ብር ምን አላት አዎ በነገራችን ላይ ሐሳብ ከሌለ 100 ሚሊዮንም ምንም ነው እንትን አይደለም 100 ሺህ ብር ለአንድ ምሽት ራት ይበላበታል 100 ሺህ ብር ግን ትልቅ ነገርም ሊሰራ ይችላል በነገራችን ላይ 15 ብር መነሻ ካፒታል ኖሮ ጥሩ ሐሳብ ካለ የሳምንታዊው ሽያጭ 2000 ብር መሆን ይችላል ዋናው የማይንድ ሴቱ አለህ ወይ ነው እንትኑ እንጂ ፋይናንስ ቀጥሎ የሚመጣ ነገር ነው መጀመሪያ አንሎክድ የሆነ ካፓሲቲ ሊኖር ይገባል ለስራ አንሎክ የምታረገው ካፓሲቲን አንደኛ ኢንቫይሮንመንትን ስካን በማድረግ ነው ኢንቫይሮንመንትን በደንብ ስታየው አንሎክ መሆን ይጀምራል ሁለተኛ አንሎክድ የሆነ ካፓሲቲ ካለህና ኢንተርፕሪነር ማይንድ ሴት ካለህ
ሞቲቬትድ መሆን መቻል አለበት። እጅህ እግርህ አምሮ ሁሉ ነገር መስራት መቻል አለበት። አጌንስቱ ታቡዎች አሉ። አሁን ስራ የሚናቀቅ ስራ ምናም ብለው የሚያስቡ አሉ። ያንን ኦልሞስት ታግለህ መስራት የሚችል የሞቲቬትድ የሆነ ማንነት ካለ ገንዘብ አውድም ቦታውን እንብዛም ሊሆን ይችላል። ከዛ ሶስተኛው ሆፕ ደግሞ ያስፈልጋል። ሆፕ በሁለት ነገር ይወሰናል። አንደኛው በጎል ነው፣ ሁለተኛው በጊዜ ነው። 100,000 ብር ኢትስ ቢግም ትንሽም አይደለም። ሐሳቦቻቸውን ይዘው ሲመጡ ከ100,000 ብሩ ሌላ ምን ይዘው ይመለሳሉ? እንደዚህ አይነት ፕላትፎርም እንግዲህ በፊት እንትን ያለው ከጦርነት በኋላ ከበሽታ በኋላ ወጣቶች የራሳቸው የሆነ ትራውማ አላቸው፣ የራሳቸው የሆነ እንትን አላቸው እና ብዙ ጊዜ የሚወራልህ ያ ኮንዲሽን ነው። አልታከምም ገና የኛ እንትን። ያንን ማከም የምትችለው ኦልሞስት እንደዚህ አይነት አዳዲስ ሀሳቦችና አእምሯቸውን ወደ ስራና ወደ ሀሳብ የሚለውጥ ይዘ ስትመጣ ነው። አንዱ ትልቁን ነገር ሰርቷል የምንለው ከየትም ይምጣ ከየትኛውም የኢትዮጵያ ጥግ ላይ ይምጣ፣ እዛ ጋ በሀሳብ ነው አንድ ሰው እዛ ጋ የሚሟገተው። ያንተ ስራ በቃ ይሄ አያስኬድም ይለዋል። አንዳንዱ ይመጣና ይሄ ደግሞ እንደዚህ ነው እንዴ ምናምን ይለዋል። ሳምቲንግ ላይክ ፐርሰናል አይደለም፣ ሀሳቡ ላይ ነው ሰው የሚከራከረው። ስለዚህ ትልቁ ጥቅም በሀሳብ መከራከር መቻሉ ነው። ወጣቱ በሀሳብ በቢዝነስ ሀሳብ። ሁለተኛው እዛ ጋር ከሽልማቱ ባሻገር ብዙ ሰዎች ይሄ እኮ ሀሳብ የኔ ነበረ፣ አንተ እንደዚህ ይዘው መጣ፣ ሰው ሌትስ ዱ ኢት ቱጌዘር ምናምን ብለው ጆይን ያደርገዋሉ በብዛት። በእርግጥ የሚጣሉም አሉ። ይሄን ሀሳብ ቀድመኛል የኔ ነበር የሚል አለ። ገብቷል አለ። ሀሳቡ የተመሳሳይነት ይኖራቸዋል፣ አገላለጹ ነው እንጂ አብዛኛው ሰው ጋር እንደዛ ይዘው የሚመጡ አሉ። ሀሳቦቻቸውን አይተው ያሳዘኗቸው ሰዎች ወይ ይተገበራል ብለው ያሰቡ ሰዎች ደግሞ በውስጥ ገንዘብ የረዷቸውም ብዙ ሰዎች አሉ። ስለዚህ ኔትወርክም ተሰራ። ያንን እነዚህን ሁሉ ነገሮች እዛ ፕላትፎርም ላይ ማግኘታችን ራሱ ለእኛ ትልቅ ጥቅም ነው፣ እንደ ኮሚኒቲ በጣም ትልቅ ጥቅም ነው። ነጻ ፈንድን ስናስብ በብዛት በተቋማት በመንግስት አካላት ወይም ደግሞ እነዚህ በፋውንዴሽኖች የተለመደ ነገር ነው እንላለን። በግለሰብ ደረጃ ግን ነጻ ፈንድ ብዙ የተለመደ አይደለም። ይህን ሀሳብ እንዴት አየኸው? ከአንተ የሚተርፉ ከአንተ እንትን የሚሉ በጀቶች አሉ። ያንን እዚህ ጋር ይዘመጣ ትልቅ ሆኖ አይደለም። በነገራችን ላይ ካየኸው ሀሳቡ ነው ትልቅ የሆነው። ያንን ነው የምታደርገው። ስለዚህ በተቋም ደረጃ 2% ብሎ አንድ ባንክ ትልቅ ገንዘብ እንትን ሊያደርግ ይችላል። ሰምቲንግ ፕሮግራም ሊኖረው ቢችልና እንትን ቢያደርገው ደግሞ በጣም አሪፍ ነው። ያላቸውም አሉ ደግሞ አንዳንድ ስናያቸው ውድድሮች እያካሄዱ የሚሰጡ እንትኖች አሉ። ግን አሰልቺ መሆን የለበትም እንደዚህ አይነት ነገሮች እና በጣም ፈጣን መሆን አለባቸው። በዚህ ፈጣን ወርልድ የሚል ሀሳብ ስላለኝ በግለሰብ ደረጃ ፈንድ መስጠት መለመድ ቢችል ጥሩ ነው። ያ ማለት በየካፍቴሪያው ስትጋብዘው ማለት ነው። ገብቷል አይደለ? ኦልሞስት አንድ ሰው ለቅሶ ቤት ሄደ ወይ የሆነ ቦታ ሰርግ ሄደ ምናምን ፈንድ ትሰጣለህ አይደለ? እንዴ ትንሽም ቢሆን አንድ ብርም 200 ብርም ምናምን ትሰጣለህ እኮ። ሀብል ትሰጣለህ፣ ምን ታደርጋለህ፣ ሲመረቅ ትሰጠዋለህ። ዳስ ፈንድ ምን እንትን የለውም። በአይነት በገንዘብ ሆነ ይሄኛውም እንደዛ ነው እንትኑ ያለው እና ያለው ሰው ያንን ነገር ቢያደርግ በጣም ብዙ ተያይዞ የማደግ ሁኔታ ይኖራል። ሁለተኛ እንትን የሚያጡ ስራ ያጡ ወጣቶቻችንን ቶሎ ቶሎ እያነቃቁ ወደ ስራው ብናመጣቸው ለእኛም ይጠቅመናል። በኋላ እንደ ቧይ ነው የሚደረመሱት ላያችን ላይ እና የግድ በግልም ደረጃ መንግስት ብቻ አይደለም፣ ተቋማት ብቻ አይደሉም፣ ግለሰቦችም አካባቢያቸውን ያሉ ልጆችን መደገፍ መቻል ቢችሉ በአቅማቸው ማለት ነው። እስካሁን በሚያስገርም ሁኔታ ለነጻ ፈንዱ የሚሰጣቸው የሶስት ወር ጊዜ ቢሆንም ቀድመው ግን ውጤት ማሳየት የጀመሩ ተወዳዳሪዎችንም አይተናል። ለምን ታዘብክ? ድግግፉን ስታየው አንዱ የመጀመሪያ ያሸነፈው የራያ ልጅ ነው። ኢነርጂውን የጻፈው ባይዘው የሱ ልጅ የነበረበትን ላይፍ ያለችበትን ሲቹዌሽን ነው ሲጽፋት የማያውቁት ሰዎች የዚህ ልጅ ሀሳብ ጥሩ ነው ብሎ የገዙት። ስታየውም ልጁ በጣም ጎበዝ ነው። ያው እንግዲህ ማሽኑን ገዝቶ ምን ብሎ ሌሊቱን ሁሉ ላይቭ ገብቶ እየሰፋ ነው እኮ የሚያሳየ እና ከዚህ ውስጥ አንድ በጣም ታዋቂ የልብስ ዲዛይነር እንትን ስልጠና ሰጠዋለሁ አለች። በእርግጥ እኛም የምንሰጠው አለ የራሳችን። ሌላው ደግሞ የልብሱን እንትን ሎጎ እኔ እሰራለታለሁ ብሎ ዌብሳይት እንትን የሚያደርግለት አለ። ሌላው ደግሞ ኦልሞስት ስላስተዋወቅንለት ማርኬት ኦንላይን ማርኬቱን አመጣለታለሁ ብሎ 10-20 ይዞለት የመጣለ ገብቷል አለ። ስለዚህ ልጁ ይበዛብኛል ብሎ ሲፈራ እኛ ደግሞ ሰፖርት እናደርገዋለን። በምንድን ነው ሰፖርት እናደርገው? ዲስራፕቲቭ ሞዴል ታደርገዋለህ። ለምሳሌ አንተ ሁሉንም ነገር ማምረት የለብህም። ስልጠናውን በየከተማው ላሉ ልጆች ትሰጥና
በራሳቸው ማሽን እየሰፉ ላንተ ማቅረብ ይችላሉ። አንተ ደግሞ በዛ ስታንዳርድ መሰረት በራስ ብራንድ ኦንላይን ላይ ልታከፋፍል ትችላለህ የሚል እንደዚህ አይነት ነገሮችን ሰጥዋለን። መረዳዳቱ በጣም ትልቅ ነገር ነው። ኢትዮጵያዊነትም የምታይበት ነው። ባይዘ የመረዳዳት ባህል አንዱ የኛ ባህል ነው አይደለ? ስለዚህ እዛ ጋር ስታይ በቃ ተረባርቦ ልጁ ሀብታም እንዲሆን የማያደርግ ሰው የለም። በጣም እንትን ያደርጋል። እንኳን እሱ አይደለም ያሸነፈው፣ ካላሸነፉት ውስጥ እያወጡ እንደዛ የሚያደርጉም አሉ። ስለዚህ መረዳዳት የታየበት መድረክ ነው። የመቶ ሺህ ብር የነጻ ፈንድ ውድድር ከተጀመረ በኋላ በርካታ ሀሳቦች የኮሜንት መስጫ ሳጥን ላይ ሲቀመጡ እናያለን። በአንድ የዙር ላይ በአንድ ውድድር ላይ ምን ያህል ሀሳቦች እየተስተናገዱ ነው? ከስድስት ሺህ በላይ አሉ። ከስድስት ሺህ በላይ ያሉትን በፊት የሰራነው ሶፍትዌር ኦልሞስት ለሁለት ሺህ ነበር። አልቻለም፣ ወደ ስድስት ሺህ ያደረግ ነው አልቻለም። ለዛ ነው አሁን የመጨረሻውን ፖድካስት ብለን ሴት ብቻ ብለን ሊሚት ያደረግ ነው ያንን ሰርተን እስክንጨርስ ድረስ እና አሁን የሚያሳየው በኮመንት ደረጃ 47 ሺህ ኮመንቶች አሉት በአንድ ፖስት ዊዝን ቱ ደይስ 47,000 ኮመንትስ። ኢትስ አ ሊትል ቢት ስለ ኮመንት ነው፣ ስለ ላይክ አይደለም ያወራው። ዲፊካልት ነው። ስለዚህ አሁን ምንድነው ማድረግ የሚያሳየን ኦልሞስት በቃ ከ200,000 ከ1,000,000 በላይ እንትን አኳየር የሚያደርግ ሶፍትዌር መስራት እንዳለብን ነው የሚያሳየው። ምክንያቱም ያንን እንትን መጀመሪያ ስንጀምር እኛ 1,000 ምናምን ሰው እንትን ቢያደርግ ብለን ነው። ግን አሁን ፈንድቶ ወደ በኮመንት ደረጃ 47,000 ሲደርስ ኦልሞስት የምታየው እንትን ነው። ሰውም ደግሞ በንቁ ነው የሚሳተፈው። እንደ ጌም አርገ አይነት ነገር ነው እያዩት ያሉት። ኢንጂነር በጃይን አይከር የእሁድ ሰበዞች ተመልካቾችን አክብረ በአዲሱ አልታ ቴሌቪዥን ስም እዚህ ድረስ ስለተገኘ እጅጉ እናመሰግናለን። በጣም አመሰግናለሁ። እናንተን በርቱልን። መቶ ሺህ ብር ምናላት ብለን ከኢንጂነር ጋር ያማረ ቆይታ አደረግን። የእሁድ ሰበዞች ይቀጥላል። አብራችሁን ሆኑ።